ውድን በኢቢኤስ ፕሮግራማችን እየተከታተላችሁ ነው የምትገኙት። እንግዲህ ባሳለፍነው ወራቶች በነጮቹ ወራቶች ወር በገባ መረጃዎችን እያደረስን እንገኛለን። አሁን ደግሞ ዲሴምበር እንደመሆኑ መጠን አሁንም መረጃዎችን ለህብረተሰቡ የምናደርስበት ወር ነውና በዚህ በአሁኑ ወቅት ምንድነው ምን አይነት መረጃ ነው የምናደርሰው? አዎ፣ እንደየወራቱ የተለያዩ ግንዛቤ ማስጨበጫ ስራዎች ይሰራሉ፣ የተለያዩ ሀሳቦች ይነሳሉ። አሁን HIV ላይ ወቅቱ የዲሴምበር ወር HIV ላይ ብዙ ስራዎች የሚሰሩበት ነውና ስለ HIV ልናወራ ነው። ስለዚህ እሱን በሚመለከት እንግዲህ ባለሙያ ዶክተር እዚህ ስቱዲዮአችን ጋብዘናልና አሁንም እንድትከታተሉን የአክብሮት ግብዣችን ነው። እንኳን ወደ ስቱዲዮአችን በሰላም መጡ። ራስዎን እስኪ አስተዋውቁኝ። ስሜ ዶክተር ገረሞ አበበ እባላለሁ። ሙያዬ ሕክምና ነው። አሁን የምሰራው ክሊንተን ሄልዝ አክሰስ ኢኒሼቲቭ የሚባል ኢንተርናሽናል ድርጅት ነው። የሱ ድርጅት ካንትሪ ዲሬክተር ነኝ። ድርጅቱ የሚሰራው ጤና ላይ ነው። HIV ኤድስ በአሁኑ ሰዓት በሀገራችን ላይ መልሶ እያገረሸ የመታየት ነገር ይታያል እና ይሄ ከየት የመጣ ነው ብለው ይላሉ? በሀገራችን HIV ከተከሰተ ወደ 35 ዓመታት ይሆናሉ። የዛሬ 15 ዓመት ገደማ ወዲህ ለHIV የሚሰጠው ምላሽ የተሻለ ነበር። በመንግስትም በህብረተሰቡም በልማት አጋሮችም ሞትም ቀንሶ ወረሽኑም ስርጭት በከፍተኛ ደረጃ ቀንሶ ጥሩ ሁኔታ ተፈጠረ። ከዛ በኋላ የመዘናጋት ሁኔታ ተፈጠረ እና ብዙ ይሄ ስለተገኘው ድል በስፋት የመናገር እና በወቅቱ የነበሩት የመከላከል መዋቅሮች እንደተለመደው እየተሰበሰቡ ስራቸውን አይሰሩም ነበር። በፌደራልም በክልልም የውጪ ለጋሾችም አሁን HIV ከፍተኛ ችግር አይደለም ብሎ በመገመት ድጋፋቸውንም የመቀነስ ሁኔታ ታየ። በዚህ ምክንያት አሁን በቅርቡ ከ3-4 ዓመት ጀምሮ አዳዲስ ሁኔታዎች እየተከሰቱ አሉ እና ግንዛቤ በወጣቱ ዘንድ በጣም ዝቅተኛ ነው። የኮንዶም አጠቃቀም እንደዚሁ በጣም ዝቅተኛ ነው። አንዳንድ አካባቢዎች የቫይረሱ ስርጭት በከፍተኛ ደረጃ እየጨመረ ነው። ለምሳሌ የሴተኛ ዳሪዎች አካባቢ እስከ 24% ጨምሮ ነው ያለው። በሌሎችም እንደዚሁ አካባቢዎች እና የህብረተሰብ ክፍሎች በጣም እየጨመረ ነው። እንግዲህ ዋናው የዚህ ሁሉ መነሻ ኤፒደሚኩን ወይ ወረርሽኙን አሸንፈናል ብሎ በመገመት የመከላከል ስራውን የማቀዝቀዝ ሁኔታ ነው። ቀደም ብሎ እርስዎ ማንስተውት ነበር፣ እኛም ወደ ኋላ ላይ በሌሎች ፕሮግራሞቻችን የምናየው አንድ ጉዳይ ነበር። ከሴተኛ አዳሪነት ጋር በጣም ወጣት ልጆች ወደዚህ ስራ ውስጥ ገብተዋል። አዋቂ ወንዶች ደግሞ እነዛን ህጻናት ልጆች ጤናማ ናቸው በሚል አስተሳሰብ ወደዛ የመሄድ ነገር ታይቷል የሚባል ነገር አለ። አሁን ከተማችን ውስጥ ወይም በሀገር ደረጃ ምን ያህል ተሰራጭቷል መረጃ አለ? በከተሞች አካባቢ የተደረጉ የነበሩ ጥናቶች በሴተኛ አዳሪዎች ላይ ነበር። ከዛ ቀጥሎ የሴተኛ አዳሪዎቹ ደንበኞች ማለት የከባድ መኪና ሾፌሮች፣ ወታደሮች፣ የከተማ ስራ አጦች ላይ ነበር እና በዛ ጊዜ የታየው በጣም ባጭር ጊዜ ውስጥ ከፍተኛ የሆነ ስርጭት በከተሞች ተከሰተ። አዲስ አበባን ብቻ ሳይሆን ጠቅላላ በየኮሪደሩ ያሉት ከተሞች በወረርሽኙ ባጭር ጊዜ ነበር የተጠቀለቁት። አዲስ አበባ አንዳንድ አካባቢ እስከ 100% የሴተኛ ዳሪዎች ቫይረሱ እንደነበረባቸው ነበር የተረጋገጠው። ሁለተኛ ደግሞ በተደረገው የመከላከል እንቅስቃሴ ብዙ ሊማሩ ከችግራቸውም ተነስተው ሊማሩ ችሎ ለውጥ መጥቶ ነበር። በሴተኛ ዳሪዎችም አካባቢ በከፍተኛ ኮንዶም የመጠቀም ሁኔታ ተፈጥሮ ነበር።
አሁን ይሄ መዘናጋትም ከዛም ቀጥሎ ያለፈው በርካታ የህብረተሰብ ክፍሎች የሞቱበት ሁኔታም እየተረሳ ሲመጣ አዲሱ ትውልድ ግንዛቤው በጣም ዝቅተኛ በተደረገው ጥናት ዝቅተኛ ነው። ኮንዶም መጠቀምም ዝቅተኛ ነው። አሁን ያለው የሴትኛ ዳሪዎች ጄኔሬሽን ራሱን የሚከላከል ጄኔሬሽን አይደለም። በአጠቃላይ ይሄ የኤችአይቪ ስርጭት ያው የወሲብ ባህሪ ላይ ተመሰረተ ስለሆነ በአብዛኛው የሚታየው ምንድነው? ወንዶች እነዚህ ወጣት ሴቶች ጋር በሚሄዱበት ጊዜ ኮንዶም ላለመጠቀም ተጨማሪ ገንዘብ እየከፈሉ ያለ ኮንዶም የሚሄዱበት ሁኔታ ነው ያለው። ይሄ በከፍተኛ ደረጃ ሁለቱንም ማለት ይቻላል ወጣት ሴተኛ ዳሪዎችንም ወንዶችንም ያለ ኮንዶም የሚሄዱትንም የሚያጋልጣቸው ሁኔታ ነው። በሀገራችን በየትኛው አካባቢ በስፋት በሽታው ጎልቶ ይታያል? ኤችአይቪ የሌለበት አካባቢ የለም። በከተማ ያመዝናል ከገጠር። ለምሳሌ አዲስ አበባ ከፍተኛ ስርጭት ነው ያለው፣ ወደ 5.67% የሀገር አቀፉ ስርጭት አማካዩ 1.2% ሆኖ ማለት ነው። ከአዲስ አበባም በላይ ወደ ጋምቤላ ስንሄድ ወደ 5.8% ነው ስርጭቱ። ለምንድን ነው ጋምቤላ ስርጭቱ ከአዲስ አበባም በላይ የሆነው ተብሎ ሲባል በቂ የሆነ ጥናት ስለሌለ የሚታወቅበት እስካሁን የለም። ሌላው በየክልሎች ስንሄድ ደቡብ ለምሳሌ አነስተኛ ነው፣ 0.8% ነው አቨሬጅ ስርጭቱ። ኦሮሚያ 0.9% ነው። እና ስለዚህ የህዝቡ አኗኗር ሁኔታ፣ ባህሉ፣ እንቅስቃሴው ከዚህ በፊት የተደረገው የመከላከል እንቅስቃሴ፣ አሁን እየተደረገ ያለ መከላከል እንቅስቃሴ ሁሉ ተደማምሮ ስርጭቱን የተለያየ እንዲሆን አድርጎታል። እና አሁን እንደተባለው ተቀዛቅዞ ነው ያለው የኤችአይቪ ምላሽ መከላከሉ፣ ቁጥጥሩ። ግን መንግስትም ሆነ ሌሎች አካላት ይሄ መቀዛቀዙን ተገንዝበውታል እና ወደ ተግባር የመግባት ጉዳይ ነው የሚያስፈልገው። ከፍተኛ ስርጭት እንግዲህ የሚካሄደው አንደኛ ከ15 ዕድሜ እስከ 24 ዕድሜ ባሉ በተለይ ደግሞ ሴቶች ከወንዶች የበለጠ በቫይረሱ የሚጠቁበት ሁኔታ ነው ያለው። ኦልሞስት ደብል ማለት ይቻላል በቫይረሱ የተያዙትም ቁጥር የሚሞቱትም ቁጥር እንደዛ ነው። ከዚህ ጋር ያይዤ በአሁኑ ሰዓት ሰዎች ኤችአይቪ ምርመራው ለመመርመር ምን ያህል ፈቃደኞች ናቸው? በርካታ ሰዎች ይመረምራሉ፣ ፈቃደኞች ናቸው። ከበፊቱ ሲወዳደር አሁን የተሻለ ነው ምርመራውን ፈቃደኛ ሆነው የመስጠት ጉዳይ። ግን ምርመራን በተመለከተ ያለንን ሪሶርስ በአግባቡ መጠቀም እንድንችል ታርጌትድ የሆነ ምርመራ ነው እንጂ በሚሊዮን የሚቆጠሩ ሰዎች በአመት ይመረመራሉ። 7 ሚሊዮን፣ 8 ሚሊዮን፣ 10 ሚሊዮን ሰዎች። ከዛ ውስጥ ግን ፖዚቲቭ ሆነው የሚገኙት በጣም ጥቂት ናቸው። ስለዚህ አብዛኛውን ጤነኞች ናቸው የሚመረመሩት፣ ደግሞ ይመረመራሉ። እና ስለዚህ የምርመራው እንትን ስትራቴጂ ፎከስ ማድረግ ያለበት ችግሩ የሰፋበት አካባቢ። እንደው በዚህ አጋጣሚ መንግስትና የሃይማኖት መሪዎች ምን ማድረግ አለባቸው ብለው ይገልጻሉ? ሰው መንግስት እንግዲህ ከዚህ በፊት ሰጥቶት እንደነበረ ለወረርሽኙ ቅድሚያ መስጠት አለበት። የሃይማኖት መሪዎች ከፍተኛ ድርሻ ነበራቸው። በከፍተኛ ደረጃ ያስተምሩ ነበር በሚዲያ ትልልቆቹ እስከ ፓትርያርኩ ድረስ ማለት ነው። አሁን ግን ያንን አናየም። ይሄን እንደገና መጀመር አለባቸው። አብሮን ነው ይሄ በሽታ፣ ይሄ ወረርሽኝ አብሮን ነው ያለው፣ አልሄደም። ውስጣችን ነው እየተስፋፋ ነው ያለው። ስለዚህ አልቋል የኤችአይቪ ነገር ብለው ከሆነ ተሳስተዋል። ስለዚህ ከዚህ በፊት ይሰሩት እንደነበረ ሁሉ የሁሉም ሃይማኖቶች በከፍተኛ ደረጃ መሳተፍ አለባቸው። ልምዱ አላቸው፣ አዲስ አይደለም ለነሱ የኤችአይቪ መከላከል። ስለዚህ
ሌት ተቀን እና ይሄ በዚህ ጀነሬሽን በሚቀጥለው ብቻ የሚያበቃ አይደለም። እስከ መጨረሻው በርግጥ ኤድስን በ2030 እናስቆማለን ይባላል። በርግጥ ያን ማለት ምንድነው? ኤድስ ይጠፋል ማለት ጭርሱን ይጠፋል ማለት ሳይሆን ችግር በማያመጣ ደረጃ ወደ ታች ይወርዳል ማለት ነው። ያ ነው በ2030 ታርጌት እየተደረገ ያለው። አዎ፣ ግን ስራው ቀጣይ ነው የሚሆነው። መጨረሻ ምናጠፋው ኤድስን የሚያድን መድኃኒትና የሚከላከል ክትባት ስናገኝ ብቻ ነው። እሱም ቢሆን ለዚህ ለደሃ ሀገሮች ሲዳረስ ድረስ ረጅም ጊዜ ይፈጃል። ስለዚህ ያለን በእጃችን ያለውን የመከላከል ስትራቴጂ ተጠቅመን መከላከል ነው ያለብን። እዚህ ድረስ መጥተው መረጃ ስለሰጡን በእሁድን በኢቢኤስም እናመሰግናለን። እኔም ስለጋበዛችሁኝ በጣም አመሰግናለሁ። ፕሮግራማችን ይቀጥላል። አሁንም አብራችሁ እንድትቆዩ የአክብሮት ግብዣችን ነው። የኢቢኤስ 3ቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቋረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።